አዲሱ የባቡል ከይር ምገባ መጠለያ የተቀመጠው የመሰረተ ድንጋይ ፕሮግራም ወሄሚያ የልማትና የበጎ አድራጎት ድርጅትና ያካሄደው የገንዘብ ማሰባሰብ መርሃ ግብር የኢትዮጵያ ህዝብና ለሰላም በጋራ መቆም መጠየቅ ደቡብ ሱዳንና ከሹመት ያስወረዳቸው ሚኒስተሮች ከስውር ምዝበራ ወደ ግልጽ ሌብነት የተሸጋገረው አይን ያወጣ ሙስና አሳሳቢ የሀገር ድቀትን ማምጣቱ አይቀርም ከግለሰብ ሌብነት ወደ ቡድን ሌብነት ከቡድን ሌብነት ወደ ድርጅታዊ ተቋማው እየተሸጋገረ ያለው ሌብነት ስር እየሰደደ የብዙ ዓመታት ልምድ ያለው እና እየተጠናከረ በመሆኑ በቀላሉ የማይመነጠር የአረንሾ ሆኗል ከሁሉም የሚገርመው አጥር አጣሪ ሰባሪ እንዲሉ ፈረንጆች ጉዳዩ እጅግ አሳሳቢ እየሆነ መጥቷል የበፊቱ ሌብነት ታወቀብኝ አታወቀብኝ ነበር ይኸው ስራ ህጋዊ መስል የዘመናችን ሌቦች ሙሉ ፕሮጀክት ይሰርቃሉ ሙሉ ሆስፒታል ይሰርቃሉ በጀት እስከነ ነፍሱም ለመውሰድ አያመነቱም ባለ ጉዳይ ወደ ቢሮ ከሄዱ ጉቦ መቀበላቸው እንዳይነቃ አይደለም በአይን አውጣነት በግልጽ ተነጋግሮ መቀበል እኛም እነሱም ለምደነዋል አሁን አሁን ያለን የማይንቀሳቀስ ንብረት ጭምር ካካፈልን ልንነጠቅ እንደምንችል በግልጽ መታዘዝ ተጀምሯል አይናው ጣሊቦች ለመልሶ ማቋቋም በረሃብ እያለቁ ያሉ ወገኖች የድጋፍ ገንዘብ የሚቀራቸው አይደሉም በቅርቡ በቦረና ና አካባቢዋ ለተከሰተው ድርቅ ሳይተርፈው እየሰጠ ከሚበላው እየቀነሰ ከሚያሳልፈው ገንዘብ ለማሰባሰብ ሁሉም በየፊ ነው መሯራጡ የዚሁ የስርቆት ልክፍት እንዳይሆን እንሰጋለን በቂ ክትትልና ቁጥጥር በሌለበት መንገድ በሚሊዮኖች የሚቆጠሩ በድርቅ ለተጎዱና ለተለያዩ ወቅታዊ ሀገራዊ ጉዳዮች በተፈናቀሉ ወገኖች ስም የሚካሄደው ገንዘብ የማሰባሰብ ዘመቻ የዘርፊያው አባል እንዳይሆን መንግስት አካላትና የእምነት ተቋማት ሰብሰብ ብለው አንድ ነገር ማድረግ ይኖርባቸዋል እንላል ይህ የዕለቱ የጄሉ ቲቪ መልእክት ነው አሰላሙ አሌይኩም ወረመቱላ ወበረካቱ ጄሉ አባ ውድና የተከበራችሁ ተመልካቾቻችን ዲሎ 45 የመረጃ ሰዓታችን ተጀምሯል መረጃዎቹን ወደ እናንተ በማድረስ ደግሞ አብረናችሁ ቆይታ የምናደርገው እኔ ሀ አምዳላ ና መሀመድ ንጉስ አብዱ በጋራ በመሆን ነው አብሮነታችሁን ከወዲሁ እንጠይቃለን ቀዳሚ ወደ አደረግ ነው የሀገር ውስጥ መረጃችን ስንሻገር ባቡል ሀይር የበጎ አድራጎት ድርጅት የምገባ ና አረጋውያን መጠለያ ማዕከል ግንባታ ፕሮጀክት መሰረተ ድንጋይ በባቡል ሀይር የበጎ አድራጎ ድርጅት መስራችና ዳይሬክተር ወይዘሮ ሀናል መሀሙድ ና በውስታዝ አቡበከር አህመድ አማካኝነት ተቀምጧል ተቋሙ በአለም ባንክ ቦታ እንዲያገኝ ለተባበሩ የመንግስት ተቋማትና ክብርት ከንቲባ የምስጋና የምስክር ወረቀትን ተበርክቶላቸዋል ለበርካቶች ደራሽ የሰብአዊነት መታያ የወገን የተስፋ ቤት ከተመሰረተ ጊዜ አንስቶ ተግባራዊ ስኬታማ ተጨባጭ ማህበረሰብ ተኮር ስራዎችን እየሰራ የሚገኘው አቡል ሀይር በአሁኑ ወቅት ከ አምስት ሺ በላይ በቋሚነት እየመገበና እየደገፈ ይገኛል ይህንንም ቋሚ ስራ ለማስቀጠል ይረዳ ዘንድ ከመንግስት የተበረከተለትን አምስት ሺ ካሬ ሜትር ቦታ ስራ ለማስጀመር በትላንትና ሁለት ጥር የተደረገላቸው የመንግስት ከፍተኛ ሀላፊዎች የሃይማኖት አባቶች ባለሀብቶች ታዋቂ ግለሰቦች የድርጅቱ ተጠቃሚ እናትና አባቶች እንዲሁም የድርጅቱ የመልካም ስራ ተካፋይ ቤተሰቦች በተገኙበት የአለም ባንክ ቅርንጫፉን ግንባታ እውን ማድረገ የመሰረር ድንጋይ ማስቀመጥ ስራ ተከናውኗል በመክፈቻውም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሀሚድ ሙሳ መልእክት አስተላልፈዋል ወንድሞቼ ሰው ለሰው መድኃኒት ነው ሰው ከተዛዘነ ከተባበረ ከተረዳዳ ትልልቅ የሚባሉ ችግሮችን ሁሉ ማለፍ ይችላል እኛ ኢትዮጵያውያኖች የመረዳዳት ባህላችን የመተጋገዝ እሴታችን ሊቀጥል ይገባል ሃይማኖትን ሳትለዩ ፣ኮሳን ሳትለዩ ጾታን ሳትለዩ የተራበን ለማብላት የተረዘን ለማልበስ የተጠማን ለማጠጣትና ከችግረኞቹ ጎን ለመቆም የምታደርጉትን ጥረት እኛ በትልቅ አድንቆት በአክብሮት ነው የምንመለከተው የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤትም በየትኛውም በሚያስፈልጋችሁ ማንኛውም ነገር ከጎናችሁ እንደምንቆም በዚህ አጋጣሚ ለመግለጽ እወዳለሁ አላህ ስብሓን ወተዓላ ያግዛችሁ አላህ ይርዳችሁ ከጎናችሁ እንቆማለን በወቅቱም ባቡልሄር ለአላህ ብሎ የሰራቸውን ስራዎች ቀጣይነት እንደሚኖራቸው ያነሱት ኡስታዝ አቡበከር አህመድ የብዙዎቻችን ተስፋ ያለመለመና ና ለብዙዎቻችን መልካም ስኬትን ማሳያ የሆነ ስራዎችን በመስራቱ ክብር ይገባዋል ብለዋል አያይዘውን በጎነት ለራስ ነው መስጠት ማድረግ ደግሞ በእጅ ሳይሆን በልብ ነው ልብ ካልተከፈተ እጅ አይዘረጋም በማለትም አክለዋል ባቡልር ይህንን ወደ ረዥም ጉዞ ያቀደውን አዲስ ምዕራፍ ለመጀመር እዚህ ቦታ ላይ ይሄን የመሰረት ድንጋይ ያስቀምጣል ዲባቡል ኸይርን እነዚህ እህቶቻችን ሲመሰርቱ ዛሬ እንደርሳለን በዚህ ደረጃ ሄዳለን ብለው አይደለም ወቅቱ የማህበረሰባችንን ያለበት ችግር አስጨንቋቸው የኛ ድርሻ የኛ ሚና የኛ በርክቶ የኛ አቅማችንን ነገር መጣል አለብን ብለው አስበው ነው የመሰረቱት ያው እንግዲህ በእስልምና በእኽላስ የተመሰረተ ወይም ደግሞ ለአላህ ብሎ የተመሰረተ ነገር ሁሉ ግዜም ቀጣይነት ይኖረዋል። ባጭር ጊዜ እንዲሁ በትክክል ለማህበረሰብ ደርሶ የብዙዎቻችንን ተስፋ ያለመለመና ለብዙዎቻችን ህል እንዲሁ መልካም ስኬት ማሳያ የሆነ ስራ መስራት ችለዋል ክብር ይገባቸዋል ይህንን ስራ በማገዝ ላይ ካገሩም ውስጥ ከውጭም ያሉ ኢትዮጵያን ትውልደ ኢትዮጵያን ሁሉም በዚህ ኸይር ላይ ተሳተፉ ሁሉ አላህ ሀጅራቸውን ያብዛላቸው ያው እንግዲህ በጎነት ለራስ ነው መስጠት ማድረግ ደግሞ በጅ ሳይሆን በልብ ነው ሁላችንም ለሁላችንም የግንባታ ማስጀመሪያ መርሃ ግብር በርካታ የማህበረሰቡ ክፍሎችን አቅፎ ዝግጅቱን አከናውኗል ከተመሰረተ ሶስት አመታትን ያስቆጠረው ባቡል ሀይር ምሳና እራት ለችግረኛ ማህበረሰብ በማቅረብ የሚታወቅ ነው የድርጅቱ ዳይሬክተር ና መስራች ሀናን ማህሙድ በንግግሯ ባቡል ሀይር ጥራ ስር ያሰባሰበን እዝነት ነው በማለትም ተናግራለች ባቡል ሀይር ጥላ ስር ያሰባሰበንም ይኸው ከልብ የመነጨ እዝነት ነው ከተመሰረተ ሶስት አመታትን ያስቆጠረው ድርጅታችን የውጭ አጋር ሳይኖረው በመስራቾቹ ጉልበት ገንዘብና ጊዜ እንዲሁም የቅን ልቦች ባለቤት የሆኑ ኢትዮጵያውያንና ትውልድ ኢትዮጵያንን በማስተባበር የሰው ልጅ በተለይም ሴቶችና አረጋውያን መራብ መጠማትና መታረዝ እንደሌለባቸው በማመን ብቻ ሳይሆን ይህን ከባድ ችግር ለመቀነስ የሚደረገው ጥረት ውስጥ የበኩሉን አሻራ ለማስቀመጥ በተግባር እየጣረ የሚገኝ ሰብአዊ ድርጅት ነው በአቡልሄድ ከተመሰረተ ጀምሮ ዘር ቀለም ሃይማኖት ሳይላይ ለሁሉም የአደም ልጆች የአንድነትና የሰብአዊነት ጎጆ በመሆን እያገለገለ ይገኛል ወሄሚያ የልማትና በጎ አድራጎት ማህበር ሊሰራ ላሰባቸው ፕሮጀክቶች የሚውል የገቢ ማሰባሰቢያ ፕሮግራም በትላንትና ሁለት በቢላዊ ሀበሽ መሰብሰብ ያዳራሽ አካሂዷል በመርሃ ግብሩ ላይም ታላላቅ ኡስታዞች ና ጥሪ የተደረገላቸው እንግዶች ተገኝቷል ተጨማሪ ያለን ወሄሚያ የልማትና በጎ አድራጎት ማህበር በትናንትና ውለት በቢላሉል ሀበሽ መሰብሰቢያ አዳራሽ ሊሰራቸው ላሰባቸው ፕሮጀክቶች የገቢ ማሰባሰቢያ መርሃ ግብር አካሂዷል በገቢ ማሰባሰቢያ መርሃ ላይም ትላላቅ ውስታዞች የማህበሩ አባላቶች እንዲሁም ጥሪ የተደረገላቸው እንግዶች የተገኙ ሲሆን ዝግጅቱንም የወሄሚያ የልማትና በጎ አድራጎድ ድርጅት ማህበር ሰብሳቢ ና አሚር የሆኑት አቶ ጀማል ከድር በእንኳን ደህና መጣችሁ ንግግር አስጀምረውታል ከተመሰረተ አምስት አመታት ያስቆጠረው ወሄሚያ የልማትና በጎ አድራጎድ ድርጅት የአምስተኛ አመት የምስረታ ባሉን በማስመልከት ላሰባቸው የፕሮጀክት ስራዎች ሊያውል ካሰበው 23 ሚሊየን የሚጠጋ ገንዘብ ውስጥ በትናንትና ለት ዘጠኝ ሚሊየን ያህሉን መሰብሰብ የቻለ ሲሆን ያሰባቸውን የፕሮጀክት ስራዎችም ለታዳሚዎች በዝርዝር ቷል ሊሰራቸው ካሰባቸው ፕሮጀክቱ ውስጥም ቁርአን ባልተዳረሰባቸው ቦታዎች ቁርአን የማዳረስ እንዲሁም በመጪው ረመዳን የኢፍጣር ፕሮግራም የማዘጋጀት ና የውሃ ጥረት ባለባቸው አካባቢዎች በውሃ ጉርጓድ ቁፋሮ እንዲሁም ለአቅመ ደካሞች የቤት ማደስ ና የመሳሰሉትን ስራዎች እንደሆነም አስረድተዋል በተጨማሪም ሄሚያ የልማትና በጎ አድራጎድ ድርጅት ላለፉት አምስት አመታት የሰራቸውን ስራዎች በማህበሩ ስራ አስኪያጅ አቶ መኖር ሳራ አማካኝነትም ቀርበዋል በመርሃ ግብሩ ላይ የተገኙትም ውስታዝ ፈታ እንደዚህ አይነት ተቋማትን መደገፍ እንደሚያስፈልግና ከጎናቸው እንደሆኑም መልእክታቸውን አስተላልፈዋል ሞራላችሁ ምንም እንዳይነካ አላህ ሊሰራው ይችላል አምስት ብር መቶ ብር ይሄ ሰውዬ የሰጠው ብር ይሆናል ኸይረኛ ይስበው አናቀውም ስብንላ ማ እንደሚመጣ ስለዚህ ምንም ሞራላችሁ እንዳይነካ ምንም የዲን እኮ ያላህ ነው የፈለገ ጊዜ ይዘዋል የፈለገ ጊዜ ይቀጥለዋል እኛ ግን መንቀሳቀሳችን የሚፈትነን አላ ስለዚህ ይህንን ነገር አድርጉ ነው ምላችሁ አደራችሁን أشارات لو ألفور أنتم أشارات له هيد بخير بوتا لا يجبا هيد بس كل بوكش يكون الأبادر بس كل بوكل أني بس ذي بوكل داني بس ذي بوكل شونكي بس ذي بوكل بكر بيجي تبو نهج محمد رافي النهج ساني حبيب النهج زو مكان النهج محمد ولي ملكام سلا سرت ألفور ذي والله ما كان أشارات لن مهدا اللبن الزاي اللو خلاف كله نجاروس نيا توحيد من الناس تمرو ሸክ ዓብዱልቃድር ጀላንም ተውሂድን ያስተማሩ ጀልሳቸውን አስቀጥል በተጨማሪም ውስታዝ ባስተላለፉት መልእክት ወሄሚያ የልማትና በጎ አድራጎት ማህበርን ለመደገፍ አሁን የተያዘ የፕሮጀክት እቅድ ሆነ የታሰበው በቂ እንዳልሆነ ከዚህ በላይ መስራት እንደሚቻልም ለሱም ሁሉም የበኩሉን እንዲወጣ መልእክታቸውን አስተላልፈዋል ውድ ተመልካቾቻችን ዲሎ 45 የመረጃ ሰዓታችንን ነው እየተከታተላቸው የምትገኙት መረጃቻችን አሁንም እንደቀጠሉ ናቸው ሁሉም ኢትዮጵያዊ ለህዝብ አንድነትና ሰላም በጋራ መስራት እንደሚገባው ተገለጸ ሰላምና መረጋጋት ለማህበረሰባችን በተለይ ደግሞ ለሴቶች ወጣቶችና ህጻናት አስፈላጊ በመሆናቸው በጋራ መግባባት ሰላማዊ ሀገር የመገንባት የጋራ ኃላፊነት ነው ተብሏል ተጨማሪ ሁሉም ኢትዮጵያዊ በሐሳብና ተግባር በመስማማት ለሀገርና ህዝብ አንድነትና ሰላም በጋራ መስራት እንደሚገባ ተገልጿል በሀገር ሰላም ግንባታ በሀገራዊ ምክክርና አንድነት ዙሪያ የወጡትን ሚና ለማሳደግ ያለመ ውይይት ተካሂዷል ውይይቱን ያዘጋጀው ኢንስፓርድ ኢትዮጵያ የወዝ ኦግስፋም ሰላም ሚኒስቴርና የሰራተኛና ማኅበራዊ ሚኒስቴር ጋር በመተባበር ነው ተብሏል የሰላም ሚኒስትር ዴታ ታየደንዳአ ያለ ሰላም አንድነት ያለ ደግሞ ሰላም ሊመጣ እንደማይችልና ሁሉም ኢትዮጵያዊ በሐሳብና በተግባር በመስማማት ለሀገርና ህዝብ አንድነትና ሰላም በጋራ መስራት እንደሚገባ ተናግረዋል በኢትዮጵያ የኔዘርላንድ አምባሳደር ሄንክ ጄን ቤከር በበኩላቸው እንደተናገሩት ከሆነ የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ተፈጥሮ የነበረውን ግጭት በሰላማዊ መንገድ መፍታቱ የሚደነቅ መሆኑን ገልጸው ሀገራዊ ምክክርና የጋራ በመግባባት ግጭቶችን ለመፍታት ቀዳይ መፍትሄ መሆን እንዳለበት አመልክተዋል የሴቶችና ማኅበራዊ ጉዳይ ሚኒስትር ዴታ ሙና አህመድ በበኩላቸው በሰላም ግንባታው ሂደት በርካታ ግባቶች አስፈላጊ መሆናቸውን ገልጸው ምክክሩ በክልልና ሀገር አቀፍ ሀሳቦችና ፍላጎቶች ላይ በትኩረት መሰራት አለበት ብለዋል ሰላምና መረጋጋት ለማኅበረሰባችን በተለይ ደግሞ ለሴቶች ወጣቶችና ሕፃናት አስፈላጊ በመሆናቸው በጋራ መግባባት ሰላማዊ ሀገር የመገንባት የጋራ ኃላፊነት አለብን ሲሉ አክለዋል ተመልካቾቻችን በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን ከሀገር ውስጥ መጨረሻ ወዳደረግነው ዘገባችን ላይ ደርሰናል ለመከላከያ ስነንቦና ግንባታ ዋና ዳይሬክተሬት መኮንኖች በተሻሻለው የሰራዊቱ መተዳደሪያ ደንብና በዲሲፕሊን ስነስርዓት ላይ ያተኮረ የግንዛቤ ማስጨበጫ ትምህርት ተሰጥቷል ሰራዊቱ በተሰባራበት የግዳሽ ቀጠና ላይ የሚፈጽመውን የስነ ምግባርና የወንጀል ጥፋቶችም በአፋጣኝ ና ቅጣት በመስጠት ተልእኮውን ለማስቀጠል ወታደራዊ ፍርድ ቤት በሰራዊቱ መቋቋሙ አስፈላጊ መሆኑን በትምህርቱ ል ተጨማሪ ያለን ለመከላከያ ስለ ንቦናና ግንባታ ዋና ዳይሬክቶሬት መኮንኖች በተሻሻለው የሰራዊቱ መተዳደሪያ ደንብና የዲሲፕሊን ስነ ስርዓት ላይ ያተኩረ የግንዛቤ ማስጨበጫ ትምህርት ተሰጥቷል ህዝባዊነቱን የጠበቀ የመከላከያ ኃይል ለመገንባት ሰራዊቱን በዲሲፕሊን ማነጽ እንደሚገባ ትምህርቱን የሰጡት በመከላከያ ፍትህ ዋና ዳይሬክተር የህግ ስልጠና ቡድን መሪ ሌትናል ኮኔላ አቡሽ ገብሬ በወታደራዊ ዲሲፕሊን ክልከላዎችና መሰረታዊ ግዴታዎች ላይ በስፋት ማብራሪያ ሰጥተውበታል በሰራዊቱ የሚፈጸሙ ቀላልና ከባድ ጥፋቶችና የሚያስከትሉት የቅጣት ወሰኖች ላይ ከህገ መንግስቱ ተያዥ አንቀጾች ጋር በማነጻጸር ትምህርቱን መሰጠት ተችሏል ሰራዊቱ በተሰማራበት የገዳጅ ቀጠና ላይ የሚፈጸሙ የዲሲፕሊንና የወንጀል ጥፋቶችን በአፋጣይ ውሳኔና ቅጣት በመስጠት ተልኮ ለማስከተል ወታደራዊ ፍርድ ቤት በሰራዊቱ መቋቋሙ አስፈላጊ መሆኑንም በትምህርቱ ተገልጿል በሰራዊቱ የሚፈጸሙ ወንጀሎች ከተልኮ አንጻር በሀገርና በተቋም ላይ ሊያደርስ ከሚችለው ጉዳት አንጻር በመመርመር ውሳኔ ሊሰጥ የሚችል በመሆኑም ወታደራዊ ፍርድ ቤት በተቋሙ የመኖሩን አስፈላጊነትን በተመለከተም ሌትናል ቡሽ ቦሽ አብራርተዋል በትምህርቱ ማጠቃለያ ከተሳታፊዎች ለተነሱ ጥያቄዎች የመከላከያ ፍትህ ዋና ዲሬክተሪቱ የህግ ስልጠና ቡድን መሪ ሌትናል ቦሽ ምላሽ የሰጡ ሲሆን በማህበራዊ ሚዲያ ያጠቃቀም አጠቃቀም ዙሪያ ለሰራዊቱ መመሪያ ሊወጣ እንደሚገባም ከተሳታፊዎች ጥቆማዎችም ተሰጥቷል ውድ ተመልካቾቻችን ከሀገር ውስጥ ያዝንላችሁ መረጃዎች የተከታተሏቻቸውን ይመስሉ ነበረ ከፍታ በኋላ ስንመለስ ከውጭና ከቢዝነስ ወደ ያዝንላችሁ መረጃዎች እንሻገራለን አብሯችን ቆዩ